ጋራ መኖሪያ ቤት ለማግኘት ተመዝግቦ ከመጣባበቅ 1 ሚሊዮን ገደማ ህዝብ 600 ሺህ የሚሆነው የአዲስ አበባ ነዋሪ አይደለም ተባለ። የሚበዙት የቤት ተመዝጋቢዎች አዲስ አበባ የት እንደሆነች እንኳን የማያውቁ እጣው ሲደርሳቸው ሽጣው የሚሄዱ እንጂ የሚኖሩ አይደሉም ተብሏል። ይህንን የተናገሩት የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ ናቸው። ትናንት ምሽት በብሔራዊ የቴሌቪዥን ጣቢያ የ2013 የስራ ክንውንና የ2014 የከተማዋን እቅድ በተመለከተ ማብራሪያን ሲያቀርቡ የብዙዎች ጥያቄ ሆነውን የጋራ መኖሪያ ቤቶችን ጉዳይ አንስተዋል። የጋራ መኖሪያ ቤቶች ተመዝጋቢዎችን መረጃ በተመለከተ ስለተደረገው ጥናት ያነሱት ምክትል ከንቲባ በተገኘው ውጤትም የሚበዙት ተመዝጋቢዎች የአዲስ አበባ ነዋሪ እንዳልሆኑ ለይተናል ብለዋል። ግልጽ ከወጣው አንዱ ግኝት ውስጥ ወደ 1 ሚሊዮን ተመዝጋቢ አለ። ከዚህ 1 ሚሊዮን ተመዝጋቢው 600 ሺህ ያክሉ የአዲስ አበባ ነዋሪ አይደለም። አዲስ አበባ የትም ይሁን የክልል መስሪያ ቤትም ይሁን እዚህ አዲስ አበባ ላይ ያለ አዲስ አበባ ነዋሪ መሆን ግን አለበት። አዲስ አበባ ላይ መስሪያ ቤት ያለው አዲስ አበባ ላይ ነዋሪ ሆኖ የሚኖር መሆን አለበት እንጂ አዲስ አበባን የት እንደሆነች እንኳን በደንብ የማያውቅ ሰው ተመዝግቦ መታወቂያ ወጥቶለት በእንደዚህ አይነት ሁኔታ መጥቶ ከዛ ወደ ወጣው እንደወጣለት ለሌላ ሰው ሽጦት ነው የሚሄደው። ይህንን ጥናት ለማድረግ ስንነሳ ከራሱ ከቤቶች ተቋም በኩል መረጃ የማዛባት መረጃን የመደበቅና የሚገኘው ውጤት ላይ የተለያየ ምክንያትን ያቀረቡ አንስማማም የማለት ችግር እንደነበረም ተናግረዋል። እስካሁን ቤት ደረሳቸው የተባሉትም ቢሆኑ 75 ከመቶ በቤት ውስጥ የማይኖሩ ቤቱም በሽያጭና በተለያየ መንገድ ወደ ሌላ ሰው የተላለፈ መሆኑን ተናግረዋል። ይሄን ሀለጣ ወጣ ሲባል እሱን ቁጥር ያያየ ይጽናናል እንጂ እስካሁን ድረስ ተሰርተው አልቀዋል የተባሉት ወደ 300 ሺህ ያህል ቤቶችን ራሳቸው በመናይበት ሰዓት አንዳንድ እኮ የሰፈር ስም አለ ህንጻዎቹ እንዳለ እንደው ማህበረሰቡ አብሮ ስለሚኖር አስተዳደሩ ባበላሸው መንግስት ባለፈው ያስተዳደረበት መንገድ ብልሽት ባመጣው አሁን ነዋሪውን በተለየ ሁኔታ ማንሳት ለማህበራዊ መስተጋብሩ ችግር ስለሚያመጣ ማለፍ ነው የሚሻለው እንጂ ሰፈሮች ሁሉ ስም ወጥቶላቸዋል በስም ይጠራሉ ከመጡበት አካባቢ ጋር ተያይዞ ማለት ነው። እስከዛ ድረስ ብልሽት አለ። ይሄ አንሶ ደግሞ በዚህ ሳይፍሩ በእኛ ዘመን ኮንዶሚኒየም ገንብተን እንሰጣለን ያገነባነውን ኮንዶሚኒየም እንኳን ማህበረሰቡ ጋር ማድረስ አቃታቸው ብለው ሊወቅሱ ይፈልጋሉ። አብዛኛው ሶሻል ሚዲያ ላይ የሚያስጨውቱም እነሱ ናቸው። ወደ ውስጥ ከገባን እያንዳንዱን ሰው የሚነካ ነገር ይመጣል በሚል ብዙ ፖለቲሳይዝ እንዳይደረግ ጥንቃቄ አድርገናል እንጂ ብልሽቱ ልክ የለው። ባለፈውም ያገኘነው ግኝትም ብዙ ሰው የሚኖርበት እንዴት እንደገባበት እንኳን የማይታወቅ ለረጅም ጊዜ የገባ ወይም ደግሞ እንዲሁ እጣ የለውም ምን የለውም ሽያጭ ውል የለውም ግን የቤት ካርታ ወጥቶለት ሁሉ ቤት ውስጥ የሚገኝበት ሁኔታ አይተናል። ከዚህ ውስጥ መውጣትን አያለብን። ከምርጫው በፊት ለድለኞች እጣ ያወጣል የሚል ተስፋ በብዙዎች ዘንድ እንደነበር ያነሱት ምክትል ከንቲባ እጣ ማውጣቱ እንዲዘገይ የተደረገው በሁለት ምክንያት መሆኑን አንስተዋል። አንደኛው ተሰሩ የተባሉት ቤቶች የፍሳሽ መስመር እንኳን የሌላቸው ለመኖር ፍጹም የማይሆኑ ስለሆኑ ነው ብለዋል። ለዚህም እጣው እንዲዘገይ የተደረገ ከንግድ ባንክ በተገኘ 5 ቢሊዮን ብር ይህንኑ የማስተካከል ስራ ተሰርቷል ብለዋል። ሁለተኛው ችግር የእጣ ማውጫው ሶፍትዌር መሆኑን አንስተዋል። እጣው ደሚወጣላቸው ሰዎች ስንሄድ መረጃቸው እጅግ በጣም የተዘበራረቀ ባንክ ጋር ያለው መረጃ ቤቶች ኮርፖሬሽን ያለው መረጃ አንድነት የለው። ይህንን አንድ ላይ ማምጣት መቻል አለብንና የቆጠበ ቁጭ ብሎ ያልቆጠበ ወጣ ሊወጣለት የሚችል አማራጭም አጋጣሚም ሊያጋጥመን እንደሚችል አየን። በተመሳሳይ ሁኔታ የ97 ተረስቶ ለ2005 ተመዝጋቢ እጣ ሊወጣ የሚችልበትም ሁኔታ መረጃ መዘበራረቁ ሊያጋጥመን እንደሚችል አየን። ሶፍትዌሩ ብዙ ሰቦታች ማጭበርበር የተሰራበት ሶፍትዌር ስለነበረ ጥንቃቄዎች ያስፈልጋሉ። በዛ በኩል አስፈላጊውን ጥንቃቄ ለማድረግ ጥረት እያደረግን ነው የቆየ ነው። ጥሩ ፕሮግረስ ወይም ደግሞ አሁን ጥሩ ደረጃ ላይ ደርሷል። ወደ ማስተላለፍ የምንሄድ ነው የሚሆነው። ከዚህ በኋላ በሚወጣው እጣ ቅድሚያ የሚያገኙት የ1997 ተመዝጋቢዎች እንደሆኑና ከዚህ በፊት ይፋ በተደረገው መሰረት በማጣራት የተገኙት እንዲሁም ግንባታቸው የተጠናቀቁ ወደ 30 ሺህ ቤቶች ለእጣ መዘጋጀታቸውንም ተናግረዋል።